ሰላም ሰላም ውድ ቤተሰቦች እንዴት ናችሁ የተለያዩ መረጃዎችን ይዘን ወደ እናንተ መተናል የቴሌ ሽያጭ ለውጭ ባለሀብቶች መዘጋጀቱን ሰምተናል እንዲሁም ደግሞ የብር መዳከምን የሚያመቻቸው አዲሱ የብሔራዊ ባንክ ህግ እንደሆነ እየተገለጸ ይገኛል እየተተቸም ነው ዝርዝር መረጃዎችን ነግራቸዋለው ፒያሳ በጨረታ ሊሸጥ ነው ሌሎችንም ተያዥ የቢዝነስ መረጃዎች ይዘን መተናል ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ የምንሰራው ቤተሰብ ያልናችሁ ሰብስክራብ በማድረግ ቤተሰብ እንድትሆኑ በትትና እንጠይቃለን ከሪፖርት ነባርና የውስጥ መረጃዎችን ተጠቅመን ካፒታል የአዲስ አበባ ከተማ ቤቶች ልማት አስተዳደርን በምንጭነት ተጠቅመን ወደ እናንተ መተናል ዝርዝር መረጃዎችን ደግሞ አንድ ማንድ እንንገራችሁ የኢትዮ ቴሌኮም ሽያጭ ዝግጅት መጠናቀቁን ሰምተናል አስር ፐርሰንት ለሀገር ውስጥ ባላብቶች እንዲሁም ለህዝቡ በቅርብ ሽያጭ ይጀመራል ተብሏል በውጭ ኢንቨስተሮች ከዚህ በፊት አርባ ፐርሰንት የነበረው ሰላሳ አምስት ፐርሰንት ተደርጓል ለሀገር ውስጥ ደግሞ አምስት ፐርሰንት የነበረው ነው ወደ አስር ፐርሰንት የተደረገው በጣም አዋጭ ነው የተባለው የኢትዮ ቴሌኮም እንግዲህ የአክሲዮን ሽያጭ በቅርብ እንደሚጀመር በአዲስ መልኩም እንደሚዋቀር ነው መረጃዎች እየወጡ የሚገኙት ከዚህ ጋር ተያይዞ እንግዲህ መንግስት የኢትዮ ቴሌኮም አስር በመቶ ድርሻ በሀገር ውስጥ እንዲሸጥ ያስተላለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንዲቋቋምም ተነግሯል ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለንዋይ ገበያ ላይ ኢትዮጵያ እንግዲህ በአዲስ መልኩ እያዘጋጀች ባለችው በዛ አማካኝነት አስር በመቶ ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትሩ በገለጹት እንዲሁም አቅጣጫ መሰረት እንደሚደረግም ለማወቅ ችለናል ይህን በተመለከተ ሪፖርተር ያነጋገራቸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬዮት ታምሮ የኢትዮ ቴሌኮምን አስር በመቶ ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን ገልጿል የኩባንያው አጠቃላይ ሀብት ግመታ የአሴት ቫሉዌሽን ጉዳይ ስሙን ከመግለጽ በተቆጠቡበት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግሯል በጣም በቅርብ ጊዜ ውስጥ አስር በመቶ ድርሻው ለሽያጭ ይቀርባልን ብሏል ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣን ለሪፖርተር እንደገለጹት ደግሞ ከሆነ የታቀደው የኢትዮ ቴሌኮም አስር በመቶ ድርሻ በኢትዮጵያ መዋለ ነዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው የኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅት ነት ይቀየራልም ብሏል ይዋቀራልም ተብሏል በኢትዮጵያ ህግ መሰረት የአክሲዮን ድርጅት ለመመስረት በትንሹ አምስት ባለ አክሲዮኖች ያስፈልጋሉ ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑን ጠቁሟል በመሆኑም በህዝብ ሀብት የተቋቋመውና መንግስት በባለቤትነት በደራ የሚያስተዳድረው የልማት ድርጅት ድርሻ መሸጥ ሲፈለግ የባለ አክሲዮኖች ቁጥጥር በመግለጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋም ነው የተገለጸው ኩባንያው የሽያጭ ሁኔታውን የሚወስነው በመጀመሪያ ኩባንያው ወደ አክሲዮን ድርጅት ከተቀየረ በኋላ መሆኑን ተናግሮ ማንኛውም ድርጅት ካፒታል ገበያ በመሄድ የድርሻውን እንግዲህ መሸጥ ሲፈልግ በመጀመሪያ ሼር ካምፓኒ የአክሲዮን ኩባንያ ሊሆን ይገባል ብሏል ከዚም ጋር ተያይዘው እንግዲህ አስር በመቶ ድርሻውን ለመሸጥ ዝግጅቱን የጨርሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ በመንግስት ባለቤትነት የአክሲዮን ድርሻውን እንግዲህ ድርጅት ሆኖ በመቋቋም እንደሆነም ተጠቁሟል ለጉዳዩ ቅርበት ያላቸው ሌላ እንግዲህ አንድ የስራ ኃላፊ በኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮቴሌኮም ድርሻ ዝቅ እንደሚደረግ ገልጿል ውስጥ የሚሸጠው የ በመቶ ድርሻ እንዳለ ሆኖ ለውጭ ባለብቶች የቀረበው የ35 በመቶ ድርሻ ግን ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነው ባለፉት ሁለት ሶስት አመታት በኢትዮ ቴሌኮም ዘርፍ የታየው ተሞክሮ መሆኑን ገልጿል ከዚህ ቀደም መንግስት የኢትዮ ቴሌኮም አርባ በመቶ ድርሻ ለውጭ ባለሀብቶች እንዲሁም አምስት በመቶ ሆን ለሀገር ውስጥ ባለሀብቶች እንዲሸጥ መታቀዱም የሚታወቅ ነበረ በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ አስር በመቶ ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ድርሻ ደግሞ ሰላሳ አምስት በመቶ እንዲሆን መደረጉም የሚታወስ ነው ከዚህ ጋር ተያይዘው እንግዲህ በቀጣይ አንዳንድ ማሻሻያዎች ሊኖሩ እንደሚችሉ ተገልጿል ሌላው ደግሞ የአዲስ አበባ ከተማ አስተዳደር ቤቶች ልማት ጽፈት ቤት የፒያሳ አካባቢን በጨረታ ሊሸጥ መሆኑን ሰምተናል ይህም እንግዲህ እስከ ሀምሌ አስራ ሁለት ድረስ ጨረታውን መግዛት እንደሚቻል የአድዋ ሙዚየም አካባቢ በኮሪደር መልሶ ማልማት የፈረሱ አካባቢ አካባቢዎች የዶሮ ማነቂያ አካባቢ እንዲሁም ደግሞ ሌሎች ስምንት ክፍለ ከተሞችን ጨርምሮ እንግዲህ ለጨረታ መቅረቡን ሰምተናል የምትፈልጉ ሰዎች ሄዳችሁ መጫረት ትችላላችሁ እንግዲህ ይህንን መረጃ ለማግኘት ከፈለጋችሁ የአዲስ አበባ ከተማ የቤቶች ልማት ጽፈት ቤት አስተዳደር እዛ ሄዳችሁ ማግኘት ትችላላችሁ ሌላው ደግሞ ከብር ጋር ተያይዞ በቅርብ የአዲሱ የብሔራዊ ባንክ ፖሊሲ አንዱ አነጋጋሪነቱን ቀጥሏል። የአዲሱ የብሔራዊ ባንክ ፖሊሲ ገበያ ላይ ያለውን ገንዘብ ለመቆጣጠር በሚል ነው እንግዲህ ባንኮች የሚሰጡት ብድር ቀስ በቀስ እየቀነሰ እንዲሁም ደግሞ ሙሉ ለሙሉ ተቆጣጥሮ ወደ ገበያው የሚገባውን የብር ፍሰት በመቆጣጠር ብሩ የሚፈጥረውን ዋጋ ንረት ለመቆጣጠር ነው ገበያው ላይ ያለውን ከፍተኛ የሆነ የብር የካሽ መጠን እንግዲህ ለመቀነስ በሚል ነው እንግዲህ አዲሱ ህግም እንደዚህ የወጣው የኤሌክትሮኒክ ሲስተሙን በማዘመን ከዚህ ጋር ተያይዞ ያሉ የገበያ ውስጥ ያሉ ቁጥጥሮችን ለማድረግ ነው ኢኮኖሚስቶች እንደሚሉት ከሆነ በቀጣይ እንግዲህ ብር የሚዳከም ከሆነ በጣም ችግር ይፈጥራል ብሏል አሁን ያለውም ሁኔታ ወደዛ የሚመራ መሆኑን እንደሚያሳየ እንግዲህ እየገለጹ ይገኛሉ በዋነኝነት በሰሞኑን እየወጡ ያሉ የተለያዩ የብሔራዊ ባንክ አደረጃጀቶች ህጎች ከዚህ በፊት የነበሩትን የሚሽሩ ቀጣይ ደግሞ ዘና ያለ የኢኮኖሚ ሁኔታ ለመፍጠር በሚል የተደራጁ ቢሆንም እነዚህ ጉዳዮች እንግዲህ አሳሳቢነታቸውን እንደዚሁ እንደቀጠሉ ያሳያል በዋነኝነት ከዚህ ከብሔራዊ ባንክ ጋር ተያይዞ የተለያዩ አደረጃጀቶች አሁንም ከገንዘብ ጋር ይወጣሉ በሚል እየቀረቡ ይገኛሉ እነዚህን ጉዳዮች እንግዲህ የተመለከቱ የተለያዩ በተለይ ደግሞ ምግብ ነክ ያልሆኑ እቃዎች ዋጋቸው እንዲሰቀል ሆነ ባንኮች ብዙ ብድር በመስጠታቸው ነው እና የብድር ገደብ ማስቀመጥ አለብን ተብሎ ስለመወሰኑም እንግዲህ አንዳንድ ኢኮኖሚስቶች ለሪፖርተር አስታውሰዋል በሌላ በኩል ደግሞ ከብድር ገደቡ ጎን ለጎን ባንኮች ከእያንዳንዱ ከሚሰጡት ብድር ሀያ በመቶ ትሬር ቢል እንዲገዙ በመወሰን ይህን አሰራር እየተገበረ ነውም ሲሉ ገልጿዋል ሁለት እርምጃዎች በሞኒተር ፖሊሲው ሲቀመጡ ሸቀጦች ሊያበድሩ የሚችሉትን ገንዘብ እንዲቀንሱ ለማስቻል ነው አሁን ግን ገበያ መር ወደሆነ የኢንትረስት ቤዝድ ሞኒተሪንግ ፖሊሲ እንሽጋግራል ነው ወደሚል መገባቱ እንግዲህ እሳቸውም ጥቁሙ የጎላ ነው በሚል እንግዲህ ይገልጻሉ ሌላው ደግሞ ኢኮኖሚስት ከዚህ ጋር ተያይዞ ጥያቄ እንዳላቸው እየገለጹ ይገኛሉ በአንድ እንግዲህ አሁን ላይ ከፍተኛ የሆነ ብድር መሰጠት አይችልም ማለት ነው የፖሊሲ ለውጥ በተለይም ደግሞ የብሔራዊ ባንክን ተመንን ማሳወቅ እንዲሁም ደግሞ በሀገር ውስጥም ሆነ በውጭ ብድር ረገድ በዳ ፋይናንስ ግብይቶች ላይ ከፍተኛ አንድምታለው ሊታሰ ሊያሰባቸው የሚገቡ ዋና ዋና ነጥቦች ብለው ካስቀምጧቸው መካከል ደግሞ እንደዚሁ ኢኮኖሚስቶች የብድር ዋጋን የወለድ ተመን አደጋ አንዱ ነው ከዚህ ጋር ተያይዘ ብሔራዊ ባንክ ፖሊሲ ነግ የወለድ ተመን በሀገሪቱ ውስጥ ባለው የብድር ወጪ ላይ ቀጥተኛ ተጽዕኖ ይኖረዋል ብሔራዊ ባንክ የፖሊሲ ወለድ ተመኑን ከፍ ካደረገ አበዳሪዎች በተበዳሪዎቻቸው ላይ የመበደር ወጪዎችን ሊጨምሩ ይችላሉ ይህም እንግዲህ ባንኮች በሚበደሩ ሰዎች ላይ ብድር ይጨምራሉ ማለት ነው ይህም በነባርና አዲስ የዳ ግቢቶች ላይ ተጽዕኖ ያሳድራል ከዚህ በፊት የተበደሩት ላይ ወለድ ይጨምራል እንዲሁም አዲስ የሚበ የሚበደሩት ላይ ከፍተኛ ለ ይደረጋል ማለት ነው ይህም እንግዲህ እዳ እንደገና ፋይናንስ ለማድረግ ተግዳሮቶች ሊኖሩት እንደሚችል ጠቁመው የወለድ ተመን ስለሚዋጅቅ ነባር ያለባቸው ተበዳሪዎች እዳቸውን እንደገና ፋይናንስ ለማድረግ ወይም ለማሸጋገር የህግ ተግዳሮቶች ሊገጥማቸው ይችላሉ ሲሉ ኢኮኖሚስቶች ሪፖርተር ገልጸዋል ከፍተኛ የወለድ ተመኖች የእዳ አገልግሎት ወጪዎች ይጨምራሉ ይህም የተበዳሪው ግዴታዎች የመወጣት ችሎታ ላይ ተጽዕኖ ሊያሳድር ይችላል የሚል ስጋት እንዳላቸው ነው የገለጹ የሚገኙት የገንዘብ ፖሊሲን ማጥበቅ ብዙ ጊዜ ከፍ ያለ የወለድ ተመኖች ያስከትላል ይህም የበለጠ ወግ አጥባቂ የብድር አካባቢ ሊፈጥርና ብድር ማግኘት የበለጠ ፈታኝ ሊያደርገው እንደሚችል ነው የገለጹ የሚገኙት ብሔራዊ ባንክ እንግዲህ ወደ ገበያ የሚገባውን ከፍተኛ የሆነ የብር ፍሰት ለመግታት ነው አዲሱም ፖሊሲ እየተገበረ የሚገኘው ይህም እንግዲህ ባንኮች በተለያዩ ሲስተሞች በተለይ ደግሞ ብሔራዊ ባንክ ለዚህ ብሎ በሚያበለጽገው ሲስተም መሰረት እንዲበዳደሩ ያደርጋል ከብሔራዊ ባንክ የሚወጣ ገንዘብን ለመቀነስ የሚያስችሏል የተንሳፋፊ ወይም ተለዋዋጭ የወለድ ተመን መኖር በብድር ውሎች ላይ ተጽዕኖ እንደሚኖረው የገለጹት ደግሞ ዶክተር ቆስጥንቴኖስ ናቸው ብሔራዊ ባንክ የፖሊሲ ነክ ወለድ ምጣኔውን ሊያሻሽል ወይም ሊጨምር እንደሚችል ታሳቢ ያደረገ ድንጋጌ በብድር ውሎቻቸው ላይ ሊያስቀምጡ እንደሚችሉ አስረድቷል የወለድ ተመን ላይ የተመሰረተ ፖሊሲ መቀየር ብሔራዊ ባንክ የኢኮኖሚ ሁኔታዎችን የመራ ችሎታውን ለማሳደግ የሚያደርገውን ስልታዊ እርምጃ ያመላክታል ያሉት ዶክተር ቆስጠንጢኖስ ተበዳሪዎች አበዳሪዎችና እንዲሁም ደግሞ ባላብቶችን ጨምሮ የገበያ ተሳታፊዎች እነዚህ ለውጦች በቅርበት መከታተል ና እያደገ ያለውን የፋይናንስ ገስታ ለመምራት ስልቶቻቸው ማስተካከል አለባቸው ብሎም ያምናሉ ብሔራዊ ባንክ በዋጋ ግሽበት ቁጥጥርና በኢኮኖሚ እድገት መካከል ያለውን ሚዛን ለመጠበቅ በሚፈልግበት ጊዜ በዳ ፋይናንስ ግብይቶች ላይ ያለው አንድምታ አደጋዎችን እድሎችን ለመቆጣጠርና ንቁና በመረጃ የተደገፈ አካሄድ አስፈላጊነትን ቢያጎላል ሰላም የፋይናንስ እና የኢኮኖሚ ባለሙያው እንደሚገልጹት ከሆነ አዲሱ የገንዘብ ፖሊሲ ጠቅም ሁኔታ ቢኖረውም ይህንን አሰራር በሚተገበርበት ወቅት የብርን የመግዛት አቅም ማዳከም የሚመጣ ከሆነ ለዋጋ ንረት ሊሆን ይችላል የሚል ስጋት አላቸው ይህንንም ሲያብራሩም በዚህ የገንዘብ ፖሊሲ ትግበራ ወቅት የብርን የመግዛት አቅም የማዳከም ውሳኔ የሚከተል ከሆነ አገሪቱ ባንኮች የገንዘብ ክምችት በከፍተኛ ደረጃ ይጨምራል ይህም እንግዲህ የዋጋ ያስከትላል ብሏል ስለዚህም እንዲህ ያለውን ነገር እንዴት ማጣጣምና ማክሮ ኢኮኖሚን ማረጋገት የሚቻለው የሚለው ጉዳይ ጥልቅ ተግዳሮት ሊሆን ይችላል የሚል ስጋት እንዳላቸው ገልጻል ከዚህ ውጭ ግን ፖሊሲው ጥልቅ ጠቀሜታ እንደሚሰጥ ይስማሙበታል ነገር ግን እንዲሁ ብሔራዊ ባንክ ከባንኮች የሚወጣውን ገንዘብ ስለገደበ በቀጣይ እንግዲህ ከባንኮች የሚወጡ ገንዘቦች ተገድበው እንዲሁም ደግሞ የብር መዳከምም ኖሮ ከፍተኛ የሆነ የብር ፍላጎት ኖሮ ብሮች እንደዚሁ የማይወጡ ከሆነ የዋጋ ንረት ከፍ ሊል ይችላል የሚል እንግዲህ እንደዚሁ ስጋት እንዳላቸው ለማየት ችለናል በቀጣይ ደግሞ ሌሎች ተያዥ ጉዳዮች ካሉ እየመጣ ነገራችኋለን በያላችሁበት መልካም ጊዜ መልካም ቀን ይሆንላቸው